ሰላም የዩቲዩብ ቤተሰቦቻችን፣ ዛሬ ደግሞ ስለ አዝማ ወይም ደግሞ በአማርኛ አስም እያልን ስለምንጠራው በሽታ እና አንድ በአስም የተጠቃ ሰው ምን ማድረግ እንዳለበት እናወራለን። መጀመሪያ አስም ማለት ምን እንደሆነ እናያለን። አስም ማለት በሳምባችን ላይ ክሮኒክ የሆነ ኢንፍላሜሽን ሲኖር ወይም ደግሞ በአማርኛው ለረዥም ጊዜ የሚቆይ ቁስለት፣ በተለይም አየርን በሚያስተላልፉ ቱቦዎች ላይ ቁስለት ሲኖር ነው። ይህ ምክንያት አየር ቱቦዎቻቸው ከአንድ ጤነኛ ሳምባ በጣም የጠበቡ ይሆናሉ እና ብዙ ሴክሬሽን ይኖራል ወይም ደግሞ ብዙ የሚመረት ፈሳሽ ይኖራል። እሱና የመጥበብ አየር ቧንቧ መጥበባቸው አንድ ላይ አየር የማጣት ስሜት እንዲኖር ያደርጋል ማለት ነው። ስለዚህ አስም ለምን ይነሳል ወይም ደግሞ ለምን ይጋለጡ ተብለው የተለዩ ነገሮች፣ የመጀመሪያው እድሜ ነው። አስም ብዙ ጊዜ የሚፈጠረው ህጻናት ላይ ነው። እንደውም ብዙ አስም ህጻናት ላይ ይኖርና ሲያድጉ ይለቃል። ስለዚህ ፒክ ኤጅ የምንለው ወይም ብዙ ሰው አስም የሚይዘው 3 ዓመት ላይ ነው። ከዛ ውጭ ቦታ ህጻናት ላይ ብዙ ጊዜ ወንዶች ይጠቃሉ፣ ትልቅ ሰዎች ላይ ግን ወንድና ሴት እኩል የሚጠቃበት ሁኔታ ነው ያለው። ስትረስ፣ ረዥም ጊዜ የሚቆይ ስትረስ ካለ ውፍረት ለአስም ያጋልጣል። ሌላ ኢንዶር ፖሉሽን እና አውትዶር ፖሉሽን የምንላቸው አሉ። እነዚህም ለጭስ ለረዥም ጊዜ ለጭስ የምንጋለጥ ከሆነ ይሄ ጭስ ሲጋራንም ያካትታል። እነዚህ የሲጋራ ጭስ ወይም ደግሞ ሌሎች የጭስ አይነቶችም ለአስም ያጋልጣሉ ማለት ነው። አስም አለርጂ ነው ወይም ደግሞ አለርጂክ ስንሆን ነው ለተወሰኑ ነገሮች አስም የሚባለው በሽታ የሚመጣው። ስለዚህ አብሮ ከጂናችን ጋር የሚመጣ አለርጂን እንዳንቆጣጠር ወይም እንደ ማንኛውም ሰው እንዳናስወግደው የሚያደርግ እና እኛ ለአለርጂ በጣም ሪስፖንስ እንድንሰጥ የሚያደርጉ ነገሮች አሉ። ከዛ በተጨማሪ ቅድም ያልናቸው ኤንቫይሮንመንታል ፋክተር የምንላቸው እነዚህ ሲጋራ ማጨስ፣ የተለያዩ ምግቦች፣ እኛ አለርጂክ የሆናቸውን ምግቦች እነሱን ስንወስድ ወይም አካባቢያችን ያሉ ጭስ ወይም የሚሸት ነገር እንስሳም ካለ የእንስሳዎቹ ቆዳቸው ላይ ያለው ነገር ሊያስነሳ ይችላል። አንዳንድ ጊዜ ቅዝቅዝ ያለ አየርም ሲኖር አስም ሊነሳ ይችላል። ስለዚህ እያንዳንዱ ሰው የሚያስነሳው ነገር የተለያየ ስለሆነ ምን እንደሚያስነሳ ለይተን ማወቅና ከዛ ከሚያስነሳው ነገር በተቻለ አቅም መራቅ አለብን ማለት ነው። ስለዚህ አንድ በአስም የተጠቃ ሰው ምን ምን ምልክቶችን ሊያሳይ ይችላል ወይም ይህ ምልክት እርስዎ ላይ ካሉ አስም ሊሆን ስለሚችል መታየት ያስፈልጋል ማለት ነው። የመጀመሪያው ሳል ነው። ለረዥም ጊዜ የቆየ ሳል ይኖረዋል አንድ በአስም የተጠቃ ሰው ማለት ነው። ከዛ ውጭ ዊዚንግ የሚባል አለ። ዊዚንግ ማለት ልክ ሰውየው ሲተነፍስ እዚህ ደረት አካባቢ ሲውጽርጽር የምትል ድምፅ ማውጣት ማለት ነው። እሱ አንድ የአስም ምልክት ነው። ሌላ ቸስት ታይትነስ የምንለው ወይም ደግሞ መክበድ፣ ደረት ላይ ክብድ ማድረግ፣ ጭምድድ ማድረግ አይነት ስሜት ይኖረዋል። ከዛ በተጨማሪ ዋናው ትንፋሽ ማጠር ወይም ደግሞ ሾርትነስ ኦፍ ብሬዝ የምንለው ይኖረዋል ማለት ነው። ስለዚህ አሁን አንድ በአስም የተጠቃ ሰው ማድረግ ያለበት ጥንቃቄ ዋናው ነገር አለርጂክ በሽታ እስከሆነ ድረስ የሚያስነሳብንን ነገር ለይቶ ማወቅና ከሱ መራቅ ነው። ከዛ በተጨማሪ የሚሰጡ ብሮንኮ ዳይሌተርስ የሚባሉ መድኃኒቶች አሉ። እነዚህ ብሮንኮ ዳይሌተርስ እና እንደሚያደርጉት የቅድም እንደነገርኳችሁ የአስም ዋናው ችግር የአየር መጥበብ ስለሆነ አየር ቧንቧዎች እንዲሰፉ ነው የሚያደርጉት ማለት ነው እነዚህ መድኃኒቶች። ስለዚህ እንደ አስም ሲቪሪቲ እንደምንለው ለአራት ይከፈላል። አስም እያንዳንዱ አስም ያለበት ሰው ቀላል ነው ወይስ ከባድ ተብሎ እንደየሰው ይከፈልና ከዛ እንደሚያስፈልገው ያህል እነዚህ አየር ቱቦ የሚያሰፉ መድኃኒቶች ይሰጣሉ ማለት ነው። ስለዚህ እነሱን በአግባቡ መጠቀም ያስፈልጋል። ከዛ ውጪ እነዚህ ቅድም ያልናቸውን የሚያስነሱ ነገሮች ማወቅና እነሱን ማስወገድ ነው። የመጨረሻው ደግሞ በየጊዜው ሐኪም ጋር ክትትል ማድረግ ነው ማለት ነው። ስለዚህ ስለ አስም ሌላ ማወቅ የምትፈልጉት ነገር ካለ ኮሜንት ሴክሽን ላይ አስቀምጡ፣ እንመልሳለን። ቪዲዮውን ስላያችሁት እናመሰግናለን። ሰብስክራይብ ማድረግ አትርሱ።